root 3 divided by 6.5. ይሄ ነገር የተሰጠነው ምንድን ነው? ዲሲማል ነበር ነው አይደለ? ይሄ ደግሞ ኖርማል ራሽናል ነበር ነው። ስለዚህ ይሄን ኖርማሊ ለማካፈል መጀመሪያ በ10 እና ባለው ይሄን ወደ ራሽናል ነበር ለመቀየር። ሶ 43 ታይምስ 10 ኦቨር 6.5 ታይምስ 10 ሶ 430 ኦቨር 65 ዘን ዲቫይድ ዚስ 430 ቱ አር እኛ እነዚህ ማለት የዩኒቨርሲቲ ተማሪዎች እኛን ለማገዝ እዚህ ድረስ ያው ስለመጡ በቅድሚያ እነሱ እጅግ ጋር ላመሰግን እወዳለሁ። መጽሐፍ አለን እናነባለን፣ ግን ያን ታሪክ ግልጽ አይሆንልን የነበረ ግን እያነበብነው መጽሐፉን ስንመጣ ከእነሱ ጋር በሚሰጡ እገዛና ክብር በጣም እኔ እንጃ በቃ እነዚህ ልጆች ገና ተማሪ ናቸው ብለን ብንይዛቸው እንኳን ከተመደቡ ተማሪ መምህራን በላይ ነው እያስተማሩ ያሉ። በጣም እጅግ መግለጽ በቃ ለእነሱ ለመግለጽ ቃላት ያንሰኛል። ከተማር አሁን ቢያንስ ለምሳሌ አንድ ሳምንት ሊሆን ነው። በጣም ነው እያስተማሩን፣ በጣም እያገዙ ነው ያሉ እና እኛ ደግሞ አሁን ይህንን ተምረን በኋላ ላይ መስከረም ላይ ወደ ክላስ ገብተን በምንማርበት ጊዜ እውቀታችን በጣም እንደሚጨምርና እኛ ደግሞ ለማንበብ እንደምንነሳሳ ያው ራሴን ግምት ውስጥ ለማስገባት ይችላል። ታንኪ አሁን በጎ ፈቃደኛ ትምህርት በሚያስተምሩን ጊዜ ማለት ነው። ለበጎ የክረምቱ ትምህርት ለበጎ ያግዝናል። እነሱ የሚያስተምሩን በቃ ከመምህሮች በላይ ስለሆነ ግልጽ ሆነልናል። እና አሁን የምንማረው ትምህርት ለበጎ ጥሩ የሆነ ተጣሪ ነው። ሴቶቹ ግን መናገር አለብን።